ሰላም ቅዱሳን፣ የአምላካችን የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ክብር ለእግዚአብሔር ይሁን። ነጋን ጎፍታ ኬኛ ኢየሱስ ክርስቶስ እንዱመ ኬሰን ውጅነተው የሮ ኮናፍ ሰዓቲ ከና ሰገሌ ዋቀዮ ኬሳ እዶ ተኮላላ በዚህን ሰዓትና ጊዜ ከአንድ ስፍራ የእግዚአብሔርን ቃል አብረን እናያለን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። መቃን ጎፍታ ኬኛ መቃ ኢየሱስ ክርስቶስ ከነቢ ፈመተው ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። የማይለወጥ እግዚአብሔር ነው። የማይለወጥ የእግዚአብሔር ቃል ነው። ነገስታት ይሾማሉ፣ ይሻራሉ። እግዚአብሔር ግን ለዘላለም ዓለም ይኖራል። አምላካችን ዘላለማዊ ነው። የእግዚአብሔርን ቃል ዘላለማዊ ነው። ስለዚህ ከአንድ ስፍራ ለማየት መጀመሪያ እንጸልያለን። የዋቀዮ ገለኒ ጉዳ ሲፈተው ስለዚህ ሰዓትና ጊዜ በኢየሱስ ስም ተባረክ። ያስተምራቸው ዘንድ መልካሙ መንፈስን ሰጣችሁ ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ ይሰጠን። ይህንን ቃል የሚሰሙ ሰዎች ሁሉ እንዲያስተውሉ፣ ህይወት እንዲሆንላቸው፣ እንዲበዛላቸው ጸልያለሁ። ኩልፍኒኬ መቃይሱ ነሙለት ወር ከነ ሰገሌ ከነ ደጌፈተን ጅሬኛ ተውፍ መቃ ኢየሱስ ክርስቶስ ጉረ ደጌት ሳኔ በኒፈት ሰገሌ ከናን ከሞርም ሰገንታ ከናን ከሞርም አፉር ሰይጣና ፈጎብዶ ራክ እንጅል መቃ ኢየሱስን ከረኩተ መተው ሀለ ገራገራን ሰገሌ ዋቀዮ ኦርኩ ከምበርባድ መቃ ኢየሱስን ከወራነ መተው ያን ሰገሌ ዋቀዮ ሀድበተው አፉር ቁልቁሉን ሀድበት አረባኮት ፈየደመት መንፈስ ቅዱስ ተቆጣጠረኝ። ለተናጋሪም ለሰሚ የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። እግዚአብሔር አንተ ብቻ ይህንን ስፍራ ተቆጣጠር፣ ይህንን ፕሮግራም ተቆጣጠር በጌታ በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ዛሬ የምናየው የእግዚአብሔር ቃል በርዕሱ እንደተገለጸው ኤፌሶን ምዕራፍ 5 ከ15 እስከ 20 ድረስ ያለው ነው። ኤፌሶን ምዕራፍ 5 15 እስከ 20 ኤፌሽያን ቻፕተር 5 ቨርስ 15 ትሩ 20 ኤፌሶን በቆና ሸን ለኮስ ቁርሸኒ አንገድ ደማት በጌታ በኢየሱስ መጀመሪያ በአማርኛ ነባለሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለሱ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል የአምላካችን የእግዚአብሔር ቃል። ሮማውያንን እንድብሳ እርጋ ጳውሎስ ቁልቁሉ ገራ ወረ ኤፌሶን በቆና ሸን ለኮሰ ቁረሸኒ አንጋ ድደማት ኤጋ ተምት ያከደዴ በተኒ አሌላ ኢላላ ለለ ኢላለዳ አከወረ ኦጌሶታ መሌ አከወረ ኦጌሶታ እንተ ይንት እንጅራትና ጉዮን ኩኒ ጉዮታ ገዴ ዋንታ አኒፍ የሮስኒፍ ከነመቱ እንደበርስን እተጀዳ ከናፍ ጃለሊ ጎፍታ ማላከተ ወበዳ መለ ወላሎተን ተይና ኡጋቲዳን መቾፍተኒ ኦሁ ወላሊና ኢሳኒስ ኦፍን በለስና ቆደ ከና አፍሮ ቁልቁሉ ዳን ጉተማ ቆቀ ገራገራቲን
faarfannaa galaatiin weedduu afuraatiinis walharkaa fuudhaa garaa keessan keessatti faarfachaa galata gooftaa dhageessisaa. Yeroo hundumaa waan hundumaafuu maqaa gooftaa keenya Yesuus Kiristoosiin Waaqayyo Abbaadhaaf galata galchaa jedhu. በዚህ ስፍራ ላይ እንደተጠቀሰው ማለት ነው ለዚህ በክፍሉ እንደምንነገር የጌታ ፈቃድ ምን እንደሆነ ያስተውሉ እንጂ ሞኞች አትሁኑላል። የጌታ ፈቃድ ምን እንደሆነ ያስተውሉ እንጂ ሞኞች አትሁኑላል። Don't be foolish ላል። You have to be conscious about the pleasure of God. You have to be conscious about the pleasure of God. መጫፈሩን ፋንሲ ስሪትሉ በታንተ ካና ጃለለ ጎፍታ ማለከተ ወዳ ማለ ወላሎተን ተይናይዳ ወላሎት ወራፋን ወላሎተ ይፈየደም ጎወተ ስንተይናይዳ የጌታ ፍቃድ አለማስተዋል በምን መሰላል? በሞኝነት መሰላል። የጌታ ፍቃድ አለማስተዋል እንደ አላዋቅነት ነው የሚቆጠር ወይ ደግሞ ህፃንነት። ህፃንነት ሲባል ያው ህፃን ሲሆን ያማራ ነገር ግን ትልቅ ሰውን እንደ ህፃን መሆን አስተዳደጉን የጨረሰ የሚመስል ነገር ግን በህይወቱና በስራው የህፃን ስራ የሚሰራ ማለት ነው። እንደዛ ማለት ነው። የጌታ ፈቃድ ምን እንደሆነ ያስተውሉ እንጂ ሞኞች አትሁኑ ይላል። ምን ያህል በሞኝነት ዘመን አሳለም ነው ወገኖቼ? አመም ጎውማ ነው ዮኪንም ወላልማ እንደበርስን ህፃንነታችን ህፃንነት ጥሩ ነው። ነገር ግን ያለማወቅነት ወራትና ዘመን ያለማወቅነት ወራትና ግዚያትን ነው የሚያመለክተው። ምን ያህል ግዜ ነው የጌታን ፍቃድ ሳናስተውል ያለም ነው? እግዚአብሔር ነው የሚያቆይ አንዳንዳችን። ያው ጌሙ አላለቀም ገና ነው ሁሉ ነገር የሚያልቀው። ጌታ ኢየሱስ ክርስቶስ በክብር ሲገለጥ እግዚአብሔር ፍርድ ሲፈርድ ብቻ ነው የኛ ሩጫ ምንነትና ማንነት የምታወቀው። አሁን አይደለም። በዚህ ስፍራ ላይ የኤፌሶንን ሐዋርያው ጳውሎስ በጣም ደስ የሚል ሐዋርያ ጳውሎስ ምንድነው የሚያደርገው? በእግዚአብሔር ፍቃድ ያለውን በጣም ያስተውላል። ዝም ብሎ አይናገርም። ሳስተውል አይናገርም። በዛን ጊዜ እነጻፈው ቴክኖሎጂ በሌለበት ዘመን ነው እንደተናገረው። ሐዋርያ ጳውሎስ የእግዚአብሔርን ፍቃድ ጠንቅቆ የሚያውቅ ነው። አርገምች ጳውሎስ በረ ቴክኖሎጂ እንጅረዋን ተከሲ በረስ ያደዋ ቀዩ ራወተ ካን በኩል ጫሉ መደ ፎን ሳራ ድበተምት ስመታው አይደለም። ከስመቱ አይናገርም። የእግዚአብሔርን ጥልቅ ዕውቀት የእግዚአብሔርን ቃል ጥልቅ ዕውቀት ያለው ሰው ነው። በእግዚአብሔር መንፈስ የሚመራ ነው። በጸጋ ስጦታዎች የተሞላ ነው እንጂ ዝም ብሎ ደረቃል ምደረድር አይደለም። ህይወት ያለው ቃል ያለው ሳይሆን ህይወት ያለው ቃል የምናገር ሰው ነበር። እኛ ተጽፎሳለን ዝም ብለን ጥረ ነገር ይመስለናል። ወይም ደግሞ የሐዋርያው ጳውሎስን መልእክቶች በደንብ ስላነበም ሐዋርያው ጳውሎስ የሆነ ነው መስለን ህይወቱ ከተከነ ሞኒ ዋማ
erga Paulos sirriitti baratanii fi waan Paulos taane itti fakkaata. Paulos akka Paulos ta'uun hin danda'amu jechuu miti garuu sagalee duwwaadhaan ta'u miti. Hafuura qulqulluudhaan ta'u. Kiristoos Yesuusitti amanuun barbaachisaadha. Sagalee Waaqayyoo immoo akka fedha Waaqayyootti hiikuun barbaachisaadha. Hafuura qulqulluun guutamuun barbaachisaadha. Akka Paawuloos dubbachuu fi akka Paawuloositti hafuura qulqulluun guutamuun barbaachisaadha. Kennaa hafuura qulqulluun sooromuun barbaachisaadha. Calluma samii jecha Paawuloos hunduma isaa beekuun akka Paawuloos nama hin godhu. Teewoloojii barachuun akka Paawuloos nama hin godhu. Paawuloosiin jaallachuun akka Paawuloos nama hin godhu. Seenaa Paawuloos sirriitti beekuun akka Paawuloos nama hin godhu. Namichi tokko maal jedhe Naayijeeriyaadha. Amma kan lip serve give up lip service and start life service. All the services we know that 90% they are lip service. They are not life services. We don't see life services in large extent. Most of the time, what we see is from the lip services. Many people or many individuals are perfect in lip services, but when they come to life services, they are zero, nothing. They don't have anything to speak about their life. Their life is against the scripture. Their life is against the Holy Spirit. But God gave not only the lip service, but also life service. Christ also should be glorified in our life. Not only lip service, but also life, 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 life. Act, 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 act. Not only speaking. Rondoma dubbachu duwa miti. Andand media ochin yayo nabarku. Rasachon bataam agizifono miayuti. Ine bataam migar machu maratunom. Hamsa matim koyu, selsa matim, matawa matim koyu. Mesab kudusin indanabab kut. So, የይሁዳን አንበሳን ኢየሱስን ብቻ ነው ያየሁት። አንበሳ የሆነ ሰውን አላየሁም። ሁሉ ቆሞ መድረክ ላይ ቆሞ የራሱን ታላቅነት ነው የሚያናገረው። የራሱን ትልቅነት በእግዚአብሔር ሐሳቡ ውስጥ የቆየ ይመስላል። አንዳንድ ጊዜ ራሱ ስለ ሌላ ትንቢት ተናግሮ ትንቢቱ ሲፈጸም ራሱ ላይቀበሉ ይችላሉ። በራሳቸው ተናግረው ይህ ማለት ብዙውን ጊዜ ሰዎች ራሳቸው ትልቅ አግዝፎ ነው የሚያቀርቡት። እንደማይሳሳቱ በቃል እንደተሞሉ በእግዚአብሔር መንፈስ እንደተሞሉ አስተዋይ ይመስላሉ። ነገር ግን ሁሉ መለየት ያስፈልጋል። ስለዚህ ወደ ቃሉ ሲገባ ያንዳንዱን እንን እናገራለሁ። ወንድ ወነሞኒ ሮ ወልተጅት ዲያተኒ አርገማ ዋቀዮ ፈካት ዋንን ዶጎጎር ፈካት ገሩ ዶጎጎር ሁንዴንሳ ሳንከይ ሰጅራ አማሚቲም ጋፋ ክርስቶስ ዱፎ ጋፋ ዳምባስ inna addaan baasu gaafa dhufu duwwaadha. Ammaaf abbaan barbaade akka erga dubbachuu danda'a. Sagalee Waaqayyoon beeka jedhe, teewoloojii baradheera jedhe, mana Waaqayyoo keessa muuxannoo baay'een qaba jedhe akka erga dubbachuu danda'a.
garuu waan dubbatetti gaafa deebii kennu hin jira. Namni waltajjiirra taa'ee nama goyyomsuu danda'a. Garuu Waaqayyoon goyyomsuu hin danda'amu. በዚህ ስፍራ ላይ እንግዲህ ጥበበኞች እንጂ ጥበብ እንደሌላችሁ እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። በጥንቃቄ ተጠበቁ ይላል። በጥንቃቄ ተጠበቁ ይላል ጳውሎስ። እኔ ደግሞ በዚህ ዘመን ሳስተውለው ሰዎች ብዙ ነገር ነው የሚረጩት መድረክ ላይ። ተጠንቀቁ ወገኖቼ፣ ማስ ሚዲያዎችን ተጠንቀቁ። መንፈሳዊ የሚመስሉ ማስ ሚዲያዎችን ሁሉ ተጠንቀቁ። ሰው ሁሉ አስተኛ ነቢያት ብቻ ይላል። አስተኛ ነቢያት ብቻ ሳይሆን እኔ ደግሞ የምለው እያንዳንዱን ፈትሸው። እግዚአብሔር ራሱ ይነግራል። ምንም እንኳን መላእክት ቀርቦም ቢመስሉም ምንም እንኳን እንከነለላቸው ሰዎች ቢመስሉም እግዚአብሔር ገልጥላቸዋል። እስቲ እግዚአብሔር ስለዚህ ሰው ምን ይላል ብላችሁ አስተውሉ። ቼክ አድርጉት። ዝም ብላችሁ አትውጡት። በተለያዩ ቴሌቪዥን መንፈሳዊ ቴሌቪዥን የሚመስሉ እግራቸውን በእግራቸው ላይ አጠምሮ በሰው ላይ የሚፈርዱ አሉ። እግዚአብሔር በሙሴ ወንበር ሳስቀምጣቸው በሙሴ ወንበር ላይ ተቀመጡ ብዙ ሰዎች አሉ በዚህ ዘመን። እግዚአብሔር ይቅር ባላቸው። እግዚአብሔር ሳስነሳቸው የተነሱ የሚመስሉ። የእግዚአብሔር ቅንነት በውስጣቸው ሳይኖር የእግዚአብሔር ቅናት በውስጣቸው እንዳለ የሚመስሉ የሚያስመስሉ። እግዚአብሔር ያንዳንዱን ይለያል። ዘመኑን እንድት በጥንቃቄ ተጠበቁ ይላል። የምንጠበቀው ከምን ሰማው ነገር ነው። ምክንያቱም ሰዎች መርዝን በውስጣችን ውስጥ ሊያስገቡ ይችላሉ። ስለዚህ እግዚአብሔርን ቃል በትክክል ማወቅ ያስፈልጋል። እሱም ብቻ ሳይሆን በእግዚአብሔር መንፈስ መሞላትም ያስፈልጋል። ይሰውዬ ከስጋው ነው የምናገረው ከራሱ ክብር ነው የምናገረው ወይስ ከመንፈስ ቅዱስ መሆኑ ማስተዋል ያስፈልጋል። አስተኛ ነቢያት ብቻ አይደለም አስተኛ ሚዲያዎችም አሉ። አስተኛ ነቢያት አስተኛ ፓስተሮችም አሉ። አስተኛ ቄሶችም አሉ። አስተኛ ወንጌላዊንም አሉ። አስተኛ ተናጋሪዎችም አሉ። አስተኛ ሚዲያ ማለ ማለት ነው። ስለዚህ አስተኝነት ለአንድ ከአምስቱ ኦፊስ ውስጥ ለነቢያት ብቻ የተሰጠ አይደለም። ነቢያትን ብቻ እኔ ነቢያትን ለነቢያት መሟገት እንዳይመስላችሁ። በዚህ ዘመን ነቢያት ብቻ አይደለም እያጠፉ ያሉት። ነቢያትም አይደለም ሐዋርያትም አሉ። የተለያዩ ሰዎች ናቸው ወንድሞች የሚመስሉ። የተለያዩ ሚዲያዎች ከእግዚአብሔር ቃል ጋር ሲጠረሱ አያለሁ። ስለዚህ ሁሉንም መፈተሽ ያስፈልጋል። የማንፈተሸው አንድና አንድ ብቻ ነው፣ እግዚአብሔርና የእግዚአብሔር መንፈስ ነው። ከዛ ሁሉ ማንም ይፈተሻል። ስጋ የለበሰ ሁሉ ይፈተሻል። ስለዚህ መፈተሽ ነው። አንዳንድ ጊዜ የእግዚአብሔር ቃል ጌታ ሆይ ምለኝ መንግስተ ሰማያት የምገባ አይደለም የሚሉት አንዳንድ ሃይማኖቶች ለአንዳንድ ቤተ እምነቶች የሰጡ ነው መስሎ። ነገር ግን ቃሉ ለሁሉም ነው የተነገረው። ጌታ ሆይ ያልክ እንዳትሳሳት እያለው ነው። ያ ጎፍታ ከናንጀር ሁሉም ትሳ ሞትማ ዋቀዮ ካንዳሉ ምትጀድ ሞትማ ኩኒ አመንቲ
namoota amantii tokko duwwaaf kenname miti, nama hundumaaf kenname. Warra itti lallabamu duwwaas miti, nama hundumaaf. Utuu nama addaan hin baasin, nama hundumaaf barreeffame. Sagalee Waaqayyoo kana garuu akka barbaanne, akka nama barbaannetti hiikuun barbaachisame. Nama hundumaaf itti dubbatame. Maan yaaqaal? ለሁላችን ለኔ ተነግሯል ለእናንተም ተነግሯል ለማንም ሰው የእግዚአብሔር ቃል እኩል ተነግሯል እንጂ አንድን ወገን ብቻ አንዳንድ ጊዜ ሰዎች የእግዚአብሔርን ጥቅስ አንድ ሰዎችን ለመውጋት የምትጠቀሙ አሉ። የእግዚአብሔር ቃል ግን ለዚህ አይደለም። የእግዚአብሔር ቃል ቅን ነው ይላል። ስራውም ሁሉ በእምነት ነው ይላል። የእግዚአብሔር ቃል የተጻፈው በቅንነት ነው። ክርስቶስ ኢየሱስ መተናገረው በቅንነት ሆነ ተናገረው እንጂ አንዱን ለመጣል አንዱን ለማንሳት አይደለም። ሰገሌ ዋቀየው ቁልቁልነት ድብተን ተኮል ካሴ ተኮገል ኩፍሱምት ካናፍ ሰገሌ ዋቀየው ረጀኑ ማንንም አዋቂ የለም። ማንንም የእግዚአብሔርን ቃል አውቆ ጨረሴ በዚህ ምድር ላይ የለም። ማንንም ፐርፌክት የለም። ሰገሌ ዋቀዩ ካለ ስርት ቆራቴ ካን ጥሙሪያ ተከፋ በእንጅሩ አከጀችሁን እንቆራተን አይቺ ኮሚት ስርትን ቆራና ቆረቹ ቆምነ ስርት ገመንግስታችን ስለሆነ በደንብ ማወቅ ያስፈልጋል። ከነቲም ቡል ዋንታ ተይፍ ስርት ሰገሌ ዋቀዩ ቆሩን በርባሽ ገሩ አንደኛ ካን ተንጅሩ ማን ዋቀዩ ከሰው ጋባይ ጅራቹን ዮ አከፈደ ዋቀው ፈከጃለል ዋቀው ጅራተም መለ እቲን ኦብጀጁን እንደንዳም ዮ እቲን ኦብጀጁን ጅራተም ክርስቶስ ድዋን ኦብጀኝ መለ ኡሙሪ መነ ዋቀው ከሰቱረን ኦብጀጁን ቀም የቆመ የሚመስል እንዳይወርቅ ጠንቀቅላል። እግዚአብሔር ቃል አበደን ጅራከን ኦብጀዱ ታነው ፊንጀዱ አከንኩም ነቲ ኦፈየገተር ሰገለ ዋቀዮ ኦፈየገዱ ጀለ ዋንዱ ማራው ፈይገነጋ ዋን አገኙራቲ በረበረሴ አናከሰ በረሚዲያን ባየ ተከነየሰ ዶጎጎራ ባየ ጅራ እቱም በኪ ዶጎጎራ ዋቀኑ አገርጋር እቱም በኪ ማንተ ከከሰ ዱባ ከከሰ ገላ ያደከኝ ዋን ባየ ፍረቴ ደማ ካናፊ በጥንቃቄ ተጠበቁ ይላል ወገኖች። በጥንቃቄ ኦፌ ገዳ ጅራ ማለዳ ቀኖቹ ክፎች ናቸው። ጉይች ጋር እንትንፈካትን ቀኖቹ ክፎች ናቸው ይላል። ለካስኛ ቀኖቹ መልካም መስሎን ብዙ ጊዜ ተሞይተን ሆነናል ማለት ነው። ለካ ጉይች ጋር እንትንፈካት ሮባዬ ጎም ነረተው ደንዳ የእግዚአብሔር ቃል ስናገር ግን ቀኖቹ ክፎች ናቸው ይላል። አስተውላለሁ እንን ጳውሎስ ተናገረው ከስጋው አይደለም። በዘመናት ያለውን እግዚአብሔር በሱ ውስጥ አስቀምጦ ነው። እኔ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ ብሏል። ይህንን ተናገረው ዝም ብሎ በቃል አይደለም። በውስጡ እግዚአብሔር አስቀምጦት ነው። የእግዚአብሔር መንፈስ በል ብሎት ነው። የእግዚአብሔር መንፈስ ጻፍ ብሎት ነው። ዘመናችን እንደምናየው ዘመኑን ዋጁ ይላል። ስለዚህ ኢብራን ላይ ኢብራን ላይ የእግዚአብሔር ቃል ስናገር ኢብራን ምዕራፍ 2 1 ላይ ምን ይላል? ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለርሱ አብልጠን ልንጠነቀቅ ያስፈልጋል ይላል። ጥንቃቄ በብሉይ ኪዳን ራሱ ሰሎሞን ሲናገር ጥንቃቄ ይጣብቃል ይላል። ማስተዋልም ይጋርዳል ይላል። መጠንቀቅ ያስፈልጋል። እኛ ክርስቲያኖች ወገኖች ፍሬን እንደለለን መኪና አይደለንም። መኪና ራሱ መንገድ ላይ ሲሄድ ፍሬን በፍሬን ነው መንቀሳቀሰው። ብዙ ነገሮችን በመስመር ሄዶ ነው በትክክል ወተን የምንገባው። በርግጥ የእግዚአብሔር ጥበቃ አለን።
በርግጥ ማስተዋል ያስፈልጋል ወገኖቼ። ዘመኑን ዋጁ ይላል። የሚያሳስቱ ብዙ ነገሮች አሉ። የሚያሳስቱ አስተኞች ነቢያት ብቻ አይደሉም። በሚዲያ ላይ ተቀመጡ ብዙ ሰዎች ያሳስቱናል። በሚዲያ ላይ በሚዲያ ስም የተቋቋሙ ብዙ ድርጅቶች በቀላሉ ያሳስቱናል። በእኛ ዶክትሪንም ውስጥ ነው የሚያሳስቱናሉ። ስለዚህ መጠንቀቅ ያስፈልጋል ወገኖቼ። ስለዚህ ላል ቁጥር 17 ላይ የጌታ ፍቃድ ምን እንደሆነ አስተውል እንጂ ሞኞች አትሁኑላል። ለካ የጌታን ፍቃድ አለማስተዋል እንደ ሞኝነት ያስቆጥራል። እንደ ጻንነት እንዳላዋቅነት። ጻንነት በነገራችን መጥፎ ነገር አይደለም። ነገር ግን በዚህ ስፍራ ላይ ጻፊው ወይንም ደግሞ ተናጋሪው መናገር የፈለገው አላዋቅነት ነው። ህፃን መሆን ኔቸር ነው። ተፈጥሯዊ ነገር ነው። ነገር ግን የጌታ ፍቃድ ምን እንደሆነ ያስተውሉ እንጂ ሞኞች አትሁኑ ይላል። ለካ የጌታን ፍቃድ ማወቅ ማስተዋል ያስፈልጋል። የጌታ ፍቃድ ምን እንደሆነ እወቁ እንጂ የጌታ ፍቃድ ምን እንደሆነ ያስተውሉ እንጂ ሞኞች አትሁኑ ይላል። ሞኛ ነውን። ለካ የእግዚአብሔርን ፍቃድ ካላስተዋል ሞኝነት ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ በስጋ ወራት በዚህ ምድር ላይ ሲመላለስ ከፈሪሳውያንና ከሰደቃውያን ልጆች ተጠበቁ አላቸው። ለማን? ለደቀ መዛሙርቱ፣ ለተከታዮቹ፣ ለ12ቱ እንደዚህ ብሎ ተናገራቸው። ነገር ግን እነሱ ግን አላስተዋሉም። እንጀራ ስራ ሊያስ ነው ያሉ። ትናንትና ስለ እንጀራ 5 እንጀራ እና 2 አሳን ስለ ባረከላቸው ስለ አንዛም የሚያወሩ አሉ። ነገር ግን ክርስቶስ የተናገረው ስለዛ አይደለም። ከፈሪሳውያንና ከሰደቃውያን እርሾ ተጠበቁ ማለት ከትምህርታቸው ተጠበቁ ማለት ነው። ከግብዝነት ግብዝ ህይወት የሌለው ክርስትና ከዛ ተጠበቁ ማለት ነው። ለዛ ነው የጌታ ፍቃድ ምን እንደሆነ ያስተውሉ እንጂ ሞኞች አትሁኑ የምለው። አንድ ጊዜም ለጴጥሮስ እግዚአብሔር ራእይ ያሳየ ነበር። ይሄንን እሱ ርቦት ነበርና ይሄን አርደ ብላ ይላል በራእይ። እማይ ቆሻሻ ነገር በልቻ ላቅም ይላል። ከዛ እግዚአብሔር ደሞ እግዚአብሔር የቀደሰውን አታርክሰው አለው። ወንዋ ቀው ቁልቁል ለሰቲ እንጥሮይሱ እንደንደሱ ይለን እንደዚህ ያለ ስላልበላ 3 ጊዜ መጥቶ ወደ ላይ ተመለሰ ይላል። ለካ እግዚአብሔር ሰለማን እናገራል ስለ 100 አለቃ ቆርኔሌዎስ። እሱ አይዛብ ነበር። እሱ ለካ ወደዛ ወደ ቤቱ ልመጣ ነበር ለጸሎት። በመላእክ ተመርቶ መጣ። ለዛ ነው እግዚአብሔር 100 አለቃ ቆርኔሌዎስን እንዲቀበለው አድርጎ ነው። አይዛብ ስለነበር ያለ ሄዚቴሽን ያለ ጥርጣሬ ያለ ማመንታት ተቀበል ብሎት ነው። ስለዚህ ማስተዋል ያስፈልጋል ወገኖቼ። በእግዚአብሔር መንፈስ መመራት ያስፈልጋል። ስለዚህ እግዚአብሔር ምን ይላል ማለት እግዚአብሔር ራሱ ውስጣችን እናገራል። ይከለይ ማን እንደሆነ፣ ተናጋሪ ማን እንደሆነ፣ እኔ ማን እንደሆንኩ፣ ሚዲያ ላይ የምናገር ማን እንደሆነ እግዚአብሔር ይነግራቸዋል። ስለዚህ በጥንቃቄ አስተውሉ። ምክንያቱም በጎቼ ድምጽን ሰማሉ ብሏል ክርስቶስ። ሆለንኮ ሳገሌ ኮርነ ጎጀደል መንፈስ ሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። በዚህ ዘመን አንዳንዶቹ ምን ችግር አለው አንዳንድ ብንቀምስላሉ።
የእግዚአብሔር ቃል ግን በዚህ ስፍራ ላይ ቁልጭ አድርጎልናል። መንፈስ ሙላባቸው እንጂ በወይን ጠጅ አትስከሩ ይላል። ስካር የክርስትና ባህሪ አይደለም እንዳንሰክር ወገኖቼ። ይህ ቀጥታ ነገር ነው። እንኳን በወይን ጠጅ መስከር እንደ አዲስ ኪዳን ክርስቲያን በሌላ ነገር መስከር የለብንም። ሌላ ነገር እኛን በሌላ ነገር ራሱ እንድንሰክር ከኛ አይጠበቅም። በቃሉ መሰረት ነገር ግን ይላል መንፈስ ሙላባችሁ ይላል። ሁሉ ጊዜ ወገኖቼ እንዳንሳሳት ከተፈለግ የእግዚአብሔር መንፈስ ውስጣችን ሙላ። አፍሩዋ ቀዮን አከጉተም የሮንድማ ሳይነቅፍ በልግስና የሚሰጥ እግዚአብሔር አለ። ስለዚህ እግዚአብሔር ይሞላል። እኛ ሁሉ ጊዜ ምን ማድረግ ያስፈልጋል? ፍቃዳችን ለሱ መስጠት ነው። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ይላል። ተበለ እግዚአብሔርን ማመስገን ያስፈልጋል። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ይላል። ለጌታ በልባችሁ ተቀኙና ዘምሩ ይላል። በምስጋና ሁልጊዜ መዘመር ለመዘምራን ብቻ አይደለም። አንዳንድ ጊዜ ለመዘምራን የተሰጠ አገልግሎት ብቻ ይመስለናል። እግዚአብሔር ግን እያንዳንዳችን እንድንዘምር እግዚአብሔር ፈቃድ ነው። መዘመር ያስፈልጋል። በመከራ ያለ ይጸል ይላል። ደስ ያለው ይዘምር ይላል። ተቀኙ። ለአምላካችን ብንቀኝ ምን ያስ እግዚአብሔር ደስ ይለዋል። እንድንዘምር አንዳንድ ጊዜ የሌላ አካል አድርገን ነው የምንወስደው። እኛ ራሳችን ይመለከተናል። ወገኔ ወይ ዘምር። ዝማሬ ዜማ ላላቸው ብቻ ሳይሆን ለአንተም ተፈቅዶልያል እንድትዘምር። ወረ ቆቀ ድዋ ቀመንቱን ተይን ቆቀ በሬዳ ድዋ እንቱን ቀመን አከ ቆቀ በሬዳ ቀብዱፍን ቤንል አዳም ባፍተዩ ቤሁሪ ሱለንደሰ ነሙንዱማፍ አከተ ፋርፈት ዋቀዮ ወጀከሲ ሲከነር ሐናፊ አትስ ፋርፈቹ ስራይገም ወረ ፋርፈት ሶተድ ወራ ዳጎቱን ተን አትስ ፋርፈት ፋርፈና ስራ ሰምበሬድ አነራ ሰምበሬድ ፋርፈናን ፋርፈቶ ተድዋም ከነም እምት አከን ደጎጎር ሁሉ ጊዜ ስለሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለሁሉ አመስግኑ ይላል። ዋኑን ድባፍ መዋቀዩን ገለተ ይፈጣል። ስለሁሉ እግዚአብሔርን ማመስገን ያስፈልጋል። የአምላካችን እግዚአብሔር ስም ብሩክ ይሁን። እኔ አንዳንድ ጊዜ አንዳንድ ሚዲያዎችን እያየሁ ነበርኩ። አንዳንድ ሚዲያዎች ግን ብዙ ሰዎች ጥሩ ነገር የሚያቀርቡ ይመስላሉ። እኔ ግን እነሱ ሲናገሩ እግዚአብሔር አንዳንድ ራዮችን እየሰጠኝ ነበር። ለካ ሰዎቹ የጠሩ ይመስላሉ፣ ነገር ግን ውስጣቸው አልጠራም። ለዛ አንዳንድ ጊዜ ማለት ነው። ስለዚህ ከምን ሰማው ነገር መጠንቀቅ ያስፈልጋል። ኦኬ ኔትወርክ ይያልደቀ ስለሆነ ይወቃ። ኦኬ ያምላካችን እግዚአብሔር ስም ብሩክ። የጌታ ፍቃድ ምን እንደሆነ ያስተውሉ እንጂ ሞኞች አትሁን ይላል። ቻጁ ያለቀ ስለሆነ በቃ ሌላ ጊዜ እግዚአብሔር በሚፈቅደው ሰዓት ይቀጥላለሁ።
እግዚአብሔር አምላካችንና አባታችን ሆይ ስለሁሉም ነገር ተመስገን። ይህንን ቃል ሰዎች ሰምተው እንዲያስተውሉ ጸልያለሁ። በእውነት እግዚአብሔር ሆይ ይህ ቃል በውስጣቸው ስር እንዲሰድ ጸልያለሁ። ይህ ቃል ህይወት እንዲሆንልን ጸልያለሁ። ስለሁሉም ነገር ተመስገን በጌታ በኢየሱስ አሜን። የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን። እግዚአብሔር ይጠብቃችሁ፣ ፊቱን ይመልስላችሁ፣ ሰላሙን ይስጣችሁ። ሌላ ጊዜ እግዚአብሔር ቢፈቅድ ብኖር በሌላ አርዕስት እስከሚመጣ ድረስ የእግዚአብሔር ጸጋ ይብዛላችሁ እያልኩ ሻሎም ብዬ እሰናበታችኋለሁ። ታንክ ዩ።